እንዴት ናችሁ? ይህ የኛ ዝግጅት ነው። አይና ለማድራና ሄኖክ መኮንን አብረነን። የዛሬ ዝግጅታችን የምንጀምረው ደግሞ የኛ ድራማን በማስቀደም ይሆናል። በመቀጠል ደግሞ ከድራማ በወጡ ሐሳቦች ከእንግዶች ጋር እናወራለን። አሁን ወደ የኛ ድራማ እንለፍ። ባለፈው ሳምንት በኛ ድራማ በሰላም ነው ቶሎ ነው ብለህ ላከብኝ? ዘለቀ የሚባል ሰው እየደውሉ ቤት እንዲያከራዩኝ የነገርኳቸው ሰውዬ ናቸው እኮ። ደባላ አግኝተውልኝ ይሆን እንዴ? ስልክን ስጠኝ ራሴ ልደውልላቸው። ከፍላሎሽ? አረ ሚሚ አታካብጂ። በቀለ መጽሐፍ ውስጠኝና ልሂድ። በደንብ እኮ ሰላም አላልሽኝም ብርቱካን። ቀሽት እኮ ነሽ። አልሰጥም ካልከኝ ቶ ማንቲ ራሱ መጥቶ ይወሰድ። ዛሬ ማሳት ሳሚ ከዚህ ቤት አትወጪ። ለቀቀኝ። አይዞሽ ቤት ውስጥ ያለሁት እኔ ብቻ ነኝ። አትፍሪ። ለቀቀኝ። እኔ ሆኖ ምለው የምን ጉድ ነው ማየው? ከዚህ በኋላ የሚሆነውን ማድረግ ያንቺ ፋንታ ነው። ይዝም ወክሽም ወክሽን ማኝ። ከዚህ በኋላማ አንቺን አምኜ ቤቴ ውስጥ አስቀምጥሽ። ሙዬ መጣሽ? ያንን የሱዙ ሹፌር አናግሬዋለሁ፣ እወስዳችኋለሁ ብሎኛል። ተነጋግረሽ ጨርሰሻል? ለመሄድ ወስነሽ የለ እንዴ? አዎ፣ ግን ማየና መሲን እኮ በደንብ ሳልሰናበታቸው ነው የወጣሁት። እዚህ ከደረስሽ በኋላ ሀሳብሽ ልትቀይሪ ነው እንዴ? ወዴት እንደምንሄድ እንኳን አናውቅም እኮ ብርቱካን። መኪናው ከዚህ ቀጥሎ ያለ ትልቅ ከተማ ነው የሚወስደን። እንዴ አዲስ አበባ አይደለም እንዴ የምንሄደው? የአዲስ አበባ መኪና አልተገኘም። ከምንደርስበት ከተማ አዲስ አበባ የሚወስደን አይሱዙ አናጣም። ይሁን ስፈራው በእንዴ መኪናው እየተንቀሳቀሰ ነው፣ ጥሉን እንዳይሄድ። ወይኔ እናቴ! መሰረቴ! መሰረት! አቤት። ምን እያሰብሽ ነው? የትምህርት ሰዓትሽ ደረሰ እኮ። ዛሬ ቤት ለዋልማ። እንዴ ትምህርቱን ልታየው ነው እንዴ ያሰብሽው? አንቺ ልጅ በሳምንት ውስጥ ሁለት ቀን ብቻ እኮ ነው የሄድሽው። እሙዬ እየናፈቀችኝ እኮ ነው። ምን ሆነ ይሆን? ምን አባቴ አውቄ። እኔም እኮ በጭንቀት መሞቴ ነው። የደወለችለት ያለችበትን ነግራኝ ቢሆን ምን ነበረበት? ከደወለች 5 ቀን ሆናት አይደል? አዎ። ችግራችን አላስችል ቢላት ስራ ፍለጋ ወጥታ በረረች። እኔ ልብረረልሽ ልጄን። ምን ትበላለች? የት ታድራለች? ለምንድን ነው የምታለቅሱት? አይ ምንም። የዛች ሙዬ ጉዳይ ነው የሚያስለቅሳችሁ? ደግሞ እኮ ምን ልሁን ብላ ስልኳን እንደዘጋችሁ ነው ያልገባኝ። የምመታትም የምቆጣትም እኮ እኔ ለራሷ ብዬ ነው። ሁሉ ነገር ቢከብዳት እኮ ነው ብን ብላ ይጠፋችሁ። መልሳ ከደወለች ግን ያለችበት እንድትነግርሽ እንኳን ጠይቂያት። ያኔም እኮ ጠይቂያት ነበር፣ ልትነግረኝ አልፈቀደችም እንጂ። አልማዝ፣ ምንድን ነው ቁርሱን ዝም ብለሽ የምትነካኪው? አትበይም እንዴ? እየበላው ነው ሰኒ። ጌታቸው ምን ነው ቁርስ ሳይበላ ወጣ? አስቸኳይ ስራ አለብኝ ብሎ በጠዋት ነው የወጣው። ሜሉ፣ ደህና አደርሽ? ደህና አልሚ። ሜሉዬ፣ የዛች የሙዬ ነገር እረፍት ነሳሽ አይደል? አንዴ ለቤተሰቦቿ ከደወለች በኋላ እኮ የተሰማ ነገር የለም ማሚዬ። ወይ ምስኪን፣ ልጅነቷን ሳትጨርስ የቤተሰብ ኃላፊነት ወደቀባት። ለነሱ ብላ አይደል የተሰደደችው? አንዷም ጥፋተኛ እኔ። የስደትን ክፋት መጀመሪያ ነበር መናገር የነበረብኝ። ከዚህ በኋላ ሙዬን አላገኛትም ማለት ነው አይደል? ሳላስቀይማት ሄደ ቢሆን እንደዚህ አይጨንቀኝም ነበር። ሜሉ፣
እሙዬ እኮ አንቺ ስለ ራቅሻት አይደለም የጠፋችው። በእኔ ምክንያት እንዳልሆነ አውቃለሁ ማሚዬ፣ ግን ቢሆንም አሁንም እየጨነቀኝ ነው። ለምን ሜሉ? ገና ለገና ሰላም ጋር አዲስ አበባ ሄዳለሁ ብዬ ነበር ከጓደኞቼ የራኩት። እንዴ እሱማ ትክክል እንዳልሆነ አምነሽ ወደ ጓደኞች ተመለሽ እኮ። ብመለስም ግን ሁሉም ነገር ወደ ነበረበት አልተመለሰም። ያውም ውዬ ጠፋች። በሆነ መንገድ ያለችበትን ማወቅ ብቻ እንዴት ጥሩ ነበር። ቤሜሉዬ አሁን ቁርስሽን ብይ። በቃ ይማሚዬ። ያንቺም ድምፅ ሰሚያ ያጣም በሌለሽበት ዓለም ይላጣም። በይተነሽ ይኸው ፋኖስ ካለምሽው ስፍራ መርቶ የሚያደርስ። ያንቺም ድምፅ ሰሚያ ያጣም በሌለሽበት ዓለም ይላጣም። በይተነሽ ይኸው ፋኖስ ካለምሽው ስፍራ መርቶ የሚያደርስ። ወይኔ ሙዬ አቡ ሙዴ እንዴት እንደተከነተ። ወይኔ ግን ምን አለ ለኛ ብትነግረን ኖሮ። እሙዬ ግን ልክ አልሰራች። ለቤተሰቦቿም አልነገረችም እኮ ማንቴ። እሱማ ግን እኮ የመሰደድ ሀሳቧ እንደቀየረች ነግራን ነበር እኮ። ቤታቸው ውስጥ ያለው ችግር ብሶበታል ማለት ነው። በቃ ወይኔ አሁን ምን እየሰራችሁ? አይ እንዴት ነሽ ሚላት? ስለ እሙዬ አዲስ ነገር አለ? ምንም የለም። መኪና ተራ ሄደን እንጠይቃለን ብላችኋል ነበር እንዴ? እኔ አውቶብስ ተራ ሄጄ ጠይቄያለሁ። ማንቲ ደግሞ ጭነት ተራ ሄዶ ነበር። አንድ አይተናታል የሚል ሰው አልተገኘም። እኛ በየቦታው ተበታትነን እንፈልገናታል። አንቺ ምን አረግሽ? እኔ አብሬያችሁ ልፈልግ ስላችሁ ተይ አላላችሁኝም ነበር? እባክሽ ዝም በይ። እናንተ ግን አሁንም ይቅርታ አላረጋችሁልኝም አይደል? እኔ እኮ እሙዬ እንደተቀየመችኝ ስለሄደሽ በጣም ጨንቆኛል። አቦ አንቺ ደግሞ በፊት ያልተጨነቅሽላት ነው አሁን ይጨንቅሻል እንዴ? ሚሚ እንዴት እንዲህ ትይኛለሽ? እና ውሸቴ ነው እንዴ? ሜላት ወዴት ነው? ወይኔ ሙዬ ክፍሉን ሳናጸዳ አሰራዋ ልትመጣብን ነው። እኔ ብርቱካን እዚህ የሚያድሩ ሰዎችን መቀስቀስ በጣም እየፈራው ነው። ምን እናድርግሙ? ስራችን እኮ ነው። ትላንት የሆነ ሰውዬ ለምን ቀሰቀሽኝ ብሎ አይደል እንዲህ በስድብ የወረደብኝ? ያሳደረሽ ወንድ ጥሎሽ ሄደ እንደሆነ እኔ ምን ላርግሽ ይለኛል እንዴ? አይዞሽ ሙዬ፣ ቡና ቤት ውስጥ የምትሰራ ሴት ሁሉ ከወንድ ጋር የምትተኛ እኮ ነው የሚመስላችሁ። እንደው ምን ላረግ ነው የመጣሁት? እንዴም ኑሮሽን ለማሻሻል ነዋ። እዚህስ መጥቼ ምን አገኘው? እንደውም የሳምንት ደሞዝ የሚቅርብኝ እመለሳለሁ። ጨክነን አንድ ወራችንን እንጨርስና ደሞዛችንን ይዘን ሌላ ቦታ ስራ እንገባለን። እንዴት ብለን ነው እዚህ ቤት አንድ ወር የምንቆየው? የመጣ ሰካራም ሁሉ እየጎተተን እየሰደበን በዛ ላይ ከኩለ ሌሊት በፊት እንኳን ተኝተን አናውቅ። እሱማ ከተኛንስ በኋላ የሰካራሞቹ ጩኸትና ረብሻ ቤት በኩል እንቅልፍ ያስወስዳል። እኔ በቃ ቤት መመለስ ነው የምፈልገው። አይዞሽሙ፣ ይህንን ፈተና ጥርሳችንን ነክሰን እንወጣዋለን። ሰዓት ደርሷል፣ ክፍሉ ሊጸዳ ነው። ተነሱ። አረጋስ እናንተ ምን ያደናብራችኋል? ምን ይዘጋችኋል? እናንተን አይደለም እንዴ የማናግረው? ክፍሎቹ ልናጸዳ ሰው እየቀሰቀስን ነው። ገና ወይ? ይሄን ካልቻላችሁበት አስተናጋጅነቱን ሞክሩ። አረ ይሄው ይሻለናል። እንደዚህ የሆኑ ሰርቶ መብላት የለማ። ወይ በስርዓቱ መስራት ወይ ቡና ቤት የለቆ ጥርግ ማለት። አንዱን ትመርጣላችሁ። ሰምታችሁኛል? አዎ። በግማሽ ሰዓት ውስጥ ክፍሎቹን አጽድታችሁ እንድጨርሱ። እሺ። አነጋገሯ ግን ገብቶሻል አይደል ብርቱካን? የቱ አስተናጋጁን የምትለን እኮ እንደ ሌሎቹ ሴቶች ልታደርገን ነው። ኤደን የምትባለው ልጅ ነገረችን ትዝ አለሽ? አዎ፣ እሷ ልጅ እንደኛ ጽዳት ነበር አይደል ስሯ? አዎ፣ ስራ አልቻለሽም ብላ እኮ ነው አስተናጋጅ ያደረገቻት። ታዲያ ምን ይሻለናል? ሙ ታባራን እንጂ አስተናጋጅም አንሆንም። ይስነጋሽ ዘለቀ መጣሽ? ሚሚ አዎ፣ የቤቱን ኪራይ ቀብድ አምጥቻለሁ። ይኸው ይሄ ብቻ ነው? አዎ። ምን ነው የአንድ ወር ይዘሽ ትመጫለሽ? ጋሽ ዘለቀ ይሄን ይቀበሉኝና ስገባ የቀረውን እከፍላለሁ። ባለፈው የሁለት ወር መክፈል እችላለሁ ብለሽ አልነበር እንዴ? ይቅርታ ጋሼ፣ ትንሽ ቀን ብቻ ስጡኝ። በይ እሺ ይሁን። ይም
ይመችዎት ጋሽ ዘለቀ። ምን ይመቸኛል ከአንቺ ጋር አጋጥሞኝ። ደግሞ ሽቀላ ከቀናኝ የሶስቱን ወር በቅድሚያ ያሽሮታለሁ። በይሁን፣ ወሬውን ተይና ቤትሽን ግቢና ይሁን። እሺ ጋሽ ዘለቀ። ኧረ ቤቴ እንዴት እንደምታምሪ! በኋላ መጥቼ ፋርግ ያጸዳሻለሁ። ወይኔሙ እንዲህ ቤት ኖሮኝ ብታይኝ እንዴት ደስ ይለኝ ነበር። አንድ እንኳን ቅሬታ የሚሰማ ዘመድ በማይገኝበት ምን እንደሚገጥመው ማን ያውቃል? ካገሩ ሰው ሲወጣ ስደት፣ ከወገን የራቀ ካገሩ የወጣ ሀገሩ እስኪመለስ ልብ ይነካል ሲሆን ቢጭኑ ታያ ቢለጉሙት ፈረስ። ልጅን ከእናት ከአባት የምትነጣጥለው ድህነት ጠላቴ፣ ይኸው ዘራፍ ብዬ ወገቤን አሰርኩኝ ላበረው ከቤቴ። ጣት እርሳስ ይጨብጥ ይገለጥ መጽሐፉ ወረ ጎራው በሉን፣ ይህን እኛን ጠላት ዳግም ላይ መለስ ከስሩን ቀሉን። ወረ ጎራ ወረ ጎራ ወረ ጎራ ወረ ጎራ አይሙ አረ እባክሽ ነይ እናታዘዥ። እኔን ነው? አዎ አንቺን። ነይ እስኪ። አቤት። እስኪ አንድ ቢራ አምጪልኝ። እኔ እኮ አስተናጋጅ አይደለሁም። እና ቡና ቤት ውስጥ ምን ትሰሪያለሽ ታዲያ? ጽዳት ነው የምሰራው። አታስቂኝ እባክሽ። ቡና ቤት ተቀጥሮ ስራ መምረጥ የለም እንዴ? ልቀቀኝ እንጂ ምንድን ነው የምታደርገው? እሙዬ ምንድን ነው እቃውን የምትፈጂው? ሳላውቅ ነው እትዬ ማሪቱ። ማሪቱ አስቸጋሪ ልጅ ቀጥረሽ ታታገኛለሽ? ኧረ እሷ አታስቸግርም። ሳምሶኔ ምን ይምጣ፣ ምሳ ደርሷል። ምሳ ከደረሰማ ጥሩ ነው። ማነሽ እሙዬ? አልጋ ይዛለሁ፣ ክፍሌ ድረስ አምጪልኝ። ታመጣልሃለች። አይ ያዘዝኩሽም መስራት አለብሽ። ደግሞ እወቂ፣ የዚህን ብርጭቆ ዋጋ ከደሞዝሽ ላይ ቆርጣለሁ። ልጅ አሁን የሰበርሽውን ጠራርገሽ አንቺ። ሳምሶን ይፈለካት አይደል? ገና ሳያት ነው ደስ ያለች። ያንተው ናት። ከዛ በፊት ግን መውጫዋን ትከፍላለህ። እሱማ የት ይቀራል። የዚችኛዋ ከሌሎቹ ከፍ ያለ ነው። ምን ስለሆነች? ስማ ልጅቷ ወንድ አታውቅም። ማሪቱ እንቁልልጬ እንዳይሆን። እውነቴን ነው፣ የቤት ልጅ ናት። ለዚችማ በደንብ ይከፈላል። እጥፍ ነው እንዴ? ድንግልናዋን አንቺ ነሽ እንዴ ጠብቀሽ አቆየሽላት? እኔ ቤት እኮ ነው ያገኘሃት። ጥሩም ባህን አትንፋ፣ ካልሆነ ጥሩ የሚከፍል ሰው ይረከባል። ምን ከእኔ የተሻለ ደንበኛ ከ ሊመጣ በያዥ። ሳሪ ምሳችን አዳራሽ እንብላ። መጀመሪያ አባዬ ጋር እንሂድ። ለምለም የት አሉ? ያ መድረኩ የሚሰራበት ጋር ዳይሬክተር ሰብለም አብረዋለች። ነይ እንሂድ። ደህና ዋልክ አባዬ? ሳራ እንዴት ዋልሽ? ደህና። ደህና ነሽ ለምለም? ደህና። ሳራ መቼም የአባትሽን ውለታ እንዴት እንደምንመልሰው አላውቅም። ትምህርት ቤቱ ለሳራ ያደረገው ለእኔ በቂ ክፍያዬ ነው። በሉ ነይ ሄድ። ሰላም ዋሉ። ደህና ዋሉ። መቼም አባትሽ ከከባድ ሀሳብ ነው የገላገሉ። መድረኩን በደንብ እየሰሩልን ነው። ቀሪው እንግዲህ የእናንተ ጥሩ ሙዚቃ ማቅረብ ነው። እሙዬ በሌለችበት ግን እንዴት ነው ጥሩ ዘፈን የምናቀርበው? ለምለም፣ በእርግጥ እሙዬ አለመኖር የሚቀንስባችሁ ነገር ይኖራል። ቢሆንም ግን እሱ ምክንያት አድርጋችሁ መዳከም የለባችሁ። ግን ምን ማድረግ እንችላለን? ለአምስት የምትዘፍኗቸውን አራት ስትሆኑ እንዳይበላሽባችሁ በየቀኑ በደንብ መለማመድ አለባችሁ። እሺ። አይዟችሁ፣ ሙዬም አንድ ቀን ትመለስ ይሆናል። እሙዬ ግን እንጂ ምን ነው በር ላይ ቆንሽ? አይ አልገባም፣ ተቀበለኝ። ምንድን ነው የምትግደረደሪ? ምግቡን እኮ ያዘዝኩት ለሁለታችንም ነው። አይ እኔ አልበላም፣ ተቀበለኝ። አሁንስ አበዛሽው። ትምህርት ቤት በር ላይ ያገኘሁሽ መሰለሽ እንዴ? ቡና ቤት እኮ ነው ያለሽ። ግቢ። አልገባም። ልቀቀኝ። የማነች ጥጋበኛ? ምግብ ትደፋብኛለች እንዴ?
እሙዬ ምን ሆንሽ? ያ ሳምሶን ሲታገለኝ ምግቡ ላይ ነው ተደፋ። ነይ እንውጣ። ወጥተንስ? ማሪቱ! ፖርቱጋል ወይ ሩጭ ሩጭ! ግልሳችንስ? ማሪቱ! ምንድነው ሳምሶን? ያቺ ጨምላቃ ያደረገችው ናየሽ? ልብሴን ባለጌ የበላበት ትሪ አስመሰለችው። የት አለች አሁን? ከጓደኛዋ ጋር ተያዛ ከግቢ ወጣችልሽ። ዘበኛው አይታል። ሲሳይ! ሲሳይ! እዚህ ነኝ እትዬ። እና ሙዬን አሁን ከገቡበት ገብታ ቶሎ ብለህ አምጣልኝ። ፍጠን! ሜላት! ሜላት! በቄና የተሸዋል? እኔ የበቀለ ጠባቂ አይደለሁም። እሺ፣ ካላየሽው አላየሁትም። በይ አልልም። የት ልትሄጂ ነው? ወደ ቤቴ ነዋ። ምሳ አላመጣሽም እንዴ ዛሬ? እዚህ መብላት አልፈለግኩም። ከጓደኞች ጋር አሁንም ሰላም አይደለሽም? ከኔ ጋር መሆን ካልፈለጉ አላስገድዳቸው። በይ እሺ፣ ምሳ ከኔ ጋር ቢ አልፈልግም። አንተም እንደነሱ አይደለም? ዞር በልልኝ፣ ልሂድበት። በቃ ወደ ቤት ለመመለስ ወስነሻል? ግን የመሳፈሪያ ገንዘብ የለኝም። ቤት እንዳልደውል ደግሞ ሞባይሌን እዛው ቡና ቤት ጥየው ነው የመጣሁት። እዚህ ሱቅ ደውይ በቃ እንጂ። ሳንቲ ግን ማን ጋር ልትደውይ ነው? ደስታ ጋ። ወይኔ ስልኳ ዝግ ነው። እስኪ ሳራ ጋር ልደውል። ወይኔ ምን ነው የእሷም ዝግ ነው? ተይዟል ነው የሚለው። በቃ ይዙናል። ሌላ ሰው ጋር ደውይ እስኪ። ሚላት ጋር ቆይ ሚላት ጋር ልደውል። ጠራ፣ እየጠራ ነው። ሄሎ ሚላት፣ እሙዬ ነኝ። እሙዬ? እሙ የኔ ያለሽው? ሚላት፣ ችግር ላይ ነኝ። የኔ ያለሽው ንገሪኝ፣ እመጣልሻለሁ። ጸጋ አለም ከተማ ነው ያለሁት፣ ታውቂዋለሽ? አዎ አውቀዋለሁ። እሙ አሁኑኑ መንገድ እጀምራለሁ፣ ስደርስ እደውልልሻለሁ። ሚላት፣ ስልኬን የምሰራበት ቤት ትቼው ነው የወጣሁት። እሺ፣ የት አካባቢ እንደሆንሽ ንገሪኛ። ትልቁ ገበያ የሚባል ቦታ አለ፣ የልብስ ሱቆች በሚገኙበት መግቢያ በኩል ጠብቅሻለሁ። እሺ እሙ፣ አሁኑኑ እመጣለሁ። እዛው ጠብቅኝ። እሺ። ሜላት፣ ምን ሆነሻል? አልሚ ገንዘብ ስጪኝ። ለምን? እሙዬ ደውላልኝ ያለችበትን ነግራኛለች። እና ችግር ላይ ናት አልሚ፣ ሄጄ ላመጣት ነው። ለመሆኑ የት ነኝ አለችሽ? ጸጋለም ከተማ ናት። በጣም ተረብሻለች። በቃ ለጌታቸው እንንገረውና። እንዴ እሱ እስኪመጣ አንድ ነገር ብትሆንስ? ሜሉ፣ ብቻሽንማ አትሄጂም፣ አብረን እንሄዳለን። እሺ ቶሎ እንውጣ። ወይኔ ብርቱካን፣ ሜላት ቆየች እኮ። ምን ይሻለናል? ቀርታ ቢሆንስ? እመጣለሁ ብላኝማ አትቀርም። ከተደበቅንበት ብንወጣ ስሙ። እሙ! እሙዬ! መጣችልሽ። ሜላት፣ እዚህ ነን። እሙ! ሜላትዬ፣ እንኳን መጣሽልኝ። እሙዬ፣ ደህና ነሽ? ደህና ነኝ አልማዝ። እሙ፣ ምንም አልሆንሽም? አረ ምንም አልሆንኩም። አሁንማ እናንተ መጣችልኝ። እሙዬ፣ ለምንድን ነው ተደብቃችሁ የጠበቃችሁን? ስንሰራበት የነበረው ቡና ቤት ዘበኛ ሲፈልጉን አይተን ተደብቀን ነው። ለምንድን ነው የሚከታተሏችሁ? እሙ፣ ታሪኩ ረጅም ነው። እሺ፣ መንገድ ላይ እየሄድን ትነግሪናለሽ። አሁን እየመሸ ስለሆነ እንሂድ። እሺ እንሂድ። ብርቱካን! እሙ፣ እናንተ ሂዱ፣ እኔ እዚሁ እቀራለሁ። እንዴ ብርቱካን፣ እዚህ ምን ታደርጊያለሽ? እዚያስ ምን አለኝ? እዚሁ ቀርቼ ስራ ፈልጌ ብገባ ይሻለኝ። እንዴ ብርቱካን፣ እንዴት ብቻሽን ትቀሪያለሽ? ለዚህማ ለምን ከስራ ቦታ ጠፍተን ወጣን? እዛ ቤት መቆየት ስለሌለብኝ ነው አብሬሽ የመጣሁት። ብመለስስ የምገባበት የለኝ። እዚህ ሴት ትገቢያለሽ? አላውቅም። ካገኘው ደላላ ቢሮ ፈልጌ እዛ አድራለሁ። እየመሸ እኮ ነው ብርቱካን። መንገድ ላይም ቢሆን ሰው ለምኜ አሳድሩኝ ይላሉ እንጂ አብሬያችሁ አልመለስም። ለመሆኑ ገንዘብ አለሽ? የለኝ። በያዥ ይሄንን። አመሰግናለሁ። በቃ ደህና ብርቱካን። ወይኔ ስታሳዝን። በቃ በቃ በቃ፣ አይዟችሁ። እሙ
መቼም ማገኝሻለሁ ብዬ አላሰብኩም ነበር። እኔ ሜላትዬ ደስ ሲል ወደሚወዱ ሰዎች እየተመለሽ እኮ ነው። ታዲያ እንዴ ካልሆነ ምን ፍቅር ሆነ? ይህን ፍቅር ፍለጋ አለሁ ስጓጓ። ታዲያ እንዴ ካልሆነ ምን ፍቅር ሆነ? ይህን ፍቅር ፍለጋ አለሁ ስጓጓ። Thank you.